ሰላም ሰላም ጉድ የባሳፕቱ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም እኔ ያለሁላችሁ እግዚአብሔር ይመስገን ይሁን። ዛሬ እንግዲህ ምናየው ምንድነው በኦንላይን እንዴት አድርገን ብር መስራት እንዴት እንደምንችል ሙሉ ስቴፑን አሳያችኋለሁ። አይ ሆፕ ይሄን ቪዲዮ በጣም እንደምትወዱ ተስፋ አደርጋለሁ ማለት ነው። እንግዲህ ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ ካላችሁ የቻናሌ ስም ባሳፕቱ ይባላል፣ የኔ ስም ደግሞ ባሴል ይባላል ማለት ነው። በቻናሌ ላይ የተለያዩ የኦንላይን ኮርሶችን እንዲሁም ደግሞ የዩቲዩብ ኮርሶችንም እንዲሁ አስተምራለሁ ማለት ነው። የተለያዩ የዩቲዩብ ሰዓታችሁን የምታሳድጉበትን እንዲሁም ደግሞ ሰብስክራይቦቻችሁ የምታበዙበትን ሁሉ ሰርቻለሁ ማለት ነው። ያለፉ ቪዲዮዎችን ገብታችሁ ማየት ትችላላችሁ ማለት ነው። እሺ ወደ ዛሬው ቪዲዮ ስንሄድ ምንድን ነው አንድ ሳይት አለ ማለት ነው። እንግዲህ ይሄ ሳይት አለ ማለት ነው፣ ጄቪዙ የሚባል ሳይት ነው። በዚህ ሳይት ምንድን ነው የምናደርገው ማለት ነው፣ የተለያዩ ፕሮዳክት አሉ፣ የተለያዩ ፕሮዳክት የሚለቀቁ አሉ ሰዎች እዚህ ዌብሳይት ላይ የእነሱን የሚለቁትን የተለያዩ ነገሮች ሶፍትዌሮች ሊሆኑ ይችላሉ፣ የተለያዩ ነገሮችን ይለቃሉ ማለት ነው። እነሱን እያመጣን ፕሮሞት እናደርግላቸዋለን። በዛ ፕሮሞት በምናደርገው ነገር እኛ ጋር ኮሚሽን ይታሰብልናል ማለት ነው። እንግዲህ ይህንን ሙሉን ማብራሪያውን አሳያቸዋለሁ ማለት ነው። እስቲ ወደ ዌብሳይታቸው እንሄዳለን ማለት ነው። እንግዲህ በዚህ ዌብሳይት ላይ ደስ የሚለው ነገር ባይዘወይ ለኢትዮጵያ በጣም ምርጥ ነው ይሄ ዌብሳይት ማለት ነው። ብትጠቀሙበት በጣም ትርፋማ ትሆናላችሁ። እንዴት ብትሉ ፔኖር ይባላል። ፔኖር አካውንት ብዙዎቻችሁ ሜይ ቢ ልታውቁ ትችላላችሁ። ማታውቁ ካላችሁ ላብራራላችሁ። ፔኖር ማለት በኢትዮጵያ የሚከፍል ማለት ነው። ልክ እንደ ፔፓል ያለ ፕላትፎርም ነው ማለት ነው። የተለያዩ የኦንላይን ግብይቶችን ተገበያይታችሁ ከዛም በኋላ ብር የምትቀበሉት በምንድን ነው ማለት ነው? በፔኖር ትቀበላላችሁ። ከዛ በፔኖር የተቀበላችሁትን ወደ ታዞሩታላችሁ ማለት ነው። ወደ ንግድ ባንክ ታዞሩታላችሁ ማለት ነው። ከዛም በኋላ በንግድ ባንክ ትቀበላላችሁ ማለት ነው። ከዛ በቃ አሪፍ የሆነ የመገበያ መንገድ ነው ማለት ነው። ምንድን ነው እሱ? ፔዮነር ማለት ነው። እስቲ ወደ ታች እንሂድ። አሁንስ ለምሳሌ ወደ ታች ስንሄድ ያ እዚህ ጋር እንደምታዩት እዚህ ጋር ፔዮነር አለ፣ ኤዊበር፣ ስትራይፕ እና እነዚህ የውጭ ሀገር የምጠቀሙባቸው ነው። ፔፓልም አለ። ያው ብዙ የኦንላይን ስራዎች አሉ ፔፓል የሚሰሩ ግን የኦንላይን ስራዎች በፔፓል ለሚሰሩ ስራዎችን ደግሞ በኢትዮጵያ እንዴት ፔፓል መስራት እንደሚችል እንግዲህ ያለፈው ቪዲዮ ገብታችሁ ማየት ትችላላችሁ ማለት ነው። በኢትዮጵያ ላይ ፔፓል ይሰራል፣ ግን እናንተ ሞር ቬሪፋይድ የሆነ ሙሉ በቃ የተረጋገጠው ፔኖር አለ። በፔኖርም ብር መቀበል ትችላላችሁ ማለት ነው። እንግዲህ ይህን ቻናል ወደዚህ ሳይት ለመግባት ምን እናደርጋለን? ስታርት ፎር ፍሪ የሚላለ ስታርት ፎር ፍሪ የሚለውን አንዴ ትነኩታላችሁ ማለት ነው። ያው እንግዲህ ተመልካቾች እንደምታዩት ያው ሬጅስትሬሽኑ ተከፍቶልናል ማለት ነው። እዚህ ጋር ማሟላት ያለባችሁ ነገር አለ። ሙሉ ስማችሁን ታስገባላችሁ፣ ኢሜላችሁን ታስገባላችሁ፣ ፓስወርዳችሁን ኮንፊርም ፓስወርድ ታስገቡና ሀገራችሁን ኢትዮጵያ ላይ ታደርጋላችሁ። ከዛም በኋላ ካፕቻ ሊመጣላችሁ ይችላል። ሂውማን ናችሁ አደላችሁ፣ ሰው ሮቦት ናችሁ ሰው አደላችሁ የሚለውን ይመጣል። እሱን ትመርጣላችሁ። ከዛን አይ ሃቭ ሪድ ኤንድ አግሪመንት የሚለውን ከዛም በኋላ ትነኩና ከዛን ሬጅስተር የሚለውን ትነካላችሁ። ወይ ደግሞ እዚህ ጋር ሂውማን ካፕቻ የሚለው በእሱ ፋንታ ምን ይመጣላችኋል? የሳይክል ምናምን እነዚህ ቲክቲክ አድርጉና ከዛም በኋላ አሉ አድርጋችሁ ወደ ሬጅስተር ታደርጉታላችሁ ይላችኋል ማለት ነው። ያው ቀላል ነገር ነው፣ ብዙ የለመዳችሁት ነገር ነው። ከዛን ይህን ካረጋችሁ በኋላ በኢሜል ቬሪፊኬሽን ኮድ ይላክላችኋል ማለት ነው። ማለትም ያው እዚህ ጋር ቬሪፊኬሽን ኮድ ይላክላችኋል እዚህ ጋር። ከዛም በኋላ እዚህ ላይ ትገቡና የተላከላችሁን ኮድ እሱን ገብታችሁ ቬሪፋይ ታደርጉታላችሁ ማለት ነው። ለምሳሌ ያክል እኔ የተላከልኝም ቬሪፊኬሽን ኮድ ላሳያችሁ። ሶሪ ያው እዚህ ጋር መጥቶልኛል ማለት ነው። ልክ ኢሜል እንደዚህ ሲገባላችሁ ፊኒሽ ዩር ሬጅስትሬሽን የሚለው ስትነኩት ቀጥታ ቬሪፋይድ ይሆንላችኋል አካውንት ማለት ነው። ከዛ ወደዚህ አካውንት ስትገቡ የግድ ምን ሊኖራችሁ ይገባል ማለት ነው? ፔኖር ሊኖራችሁ ይገባል ማለት ነው። ፔኖር አካውንት በዛው እዚህ ላይ መክፈት ትችላላችሁ። እዛው ሴታፕ ላይ ፔኖር ክፈቱ ብሎ እዛው ሴታፕ ማኑዋል ያመጣላችኋል። እዛ ላይ ገብታችሁ ሳይን አፕ ማድረግ ትችላላችሁ። ኦር ደግሞ ፓዮነር አካውንት ለብቻ ትከፍታላችሁ ማለት ነው። ልክ እንደዚህ ፓዮነር ዶት ኮም ብላችሁ ትገቡና ፓዮነር አካውንት ትከፍታላችሁ። ከዛም በኋላ ራሱ እዚህ ዌብሳይት ላይ ሊንክ ላርጎ ይላችኋል። ሊንክ ትሉታላችሁ። ከዛም በኋላ ኦልሬዲ አይ ሃቭ ፓዮነር አካውንት ምናምን የሚላለ እሱን ትነኩትና ከዛ አብሮ ሊንክ ይሆንላችኋል። ቀጥታ በዚህ የምትሰሩት ወዴት ይሄዳል ማለት ነው? ወደ ፓዮነር አካውንታችሁ ይሄዳል ማለት ነው። ፎር ኤግዛምፕል ላሳያችሁ። አሁን ፔዮነር ላይ እንሄዳለን። አሁን ሊንክ አድርጌዋለሁ። ሊንክ መሆኑ በምን እና እንመን ምናምን ካላችሁ እንግዲህ አሁን ለምሳሌ እዚህ ጋር አክቲቪቲ የሚላለ ከዛ አክቲቪቲ የሚለው ስር ላይ ስትሄዱ ፈንዲንግ ሶርስስ የሚለው አለ። ፈንዲንግ ሶርስስ ላይ እንገባለን ማለት ነው። ከዛም በኋላ ሊንክ መሆኑን ቼክ ታደርጋላችሁ በዚህ ማለት ነው። ያው እንግዲህ ለመተማመን ያክል ነው ይህን ማሳያችሁ። ያው ፈንዲንግ ሶርስ የሚለው ላይ ይኸው ጄቪዙ ሊንክ ሆኗል ማለት ነው። እንግዲህ
በጂቪዙ የምሰራው የኦንላይን ስራዎች ኮሚሽን ምናምን መቀባበላቸው ነገሮች በሚኒሊክልኛል ማለት ነው በዚህ በፔዮነሪ ክልክልኛል ማለት ነው ከዛ ብሩ ተርቀምቀም ከካለዲ በኋላ ደግሞ ወዴት ልከዋለሁ ወደ ንግድ ባንክ ወደ ኢትዮጵያ ልከዋለሁ ማለት ነው ፔዮነር በጣም ሴፍ ሴፍ ነው ሁሉም ሰው ያቋል ኢትዮጵያውያን በሙሉ ያቋታል ማለት ነው አመኑኝ ፔዮነር ለኢትዮጵያውያን በጣም ጠቃሚ ነው ፔዮነርን ተጠቀሙ እላለሁኝ እንደኔ ምክር ነው ብዙ ኢትዮጵያ ዩቲዩበሮች ፎር ኤግዛምፕል ሀበሻ ኦንላይን ወይም ደግሞ ባድሱ ቻናሉ ቢኒ ኦንላይን ብሎ በመጣበት በዛ ላይ እሱ ራሱ ሞር እሱ ምሄዳችሁ ብታይቁ ደግሞ ስለ ፔዮነር ያብራራላችኋል ማለት ነው ሀበሻ ኦንላይን ብላችሁ ገብታችሁ ትልቅ ዩቲዩበር ነው እሱ ላይ ገብታችሁ ስለ ፔዮነር አጠቃቀም ብትነግሩት ሙሉ ዲቴል ፉል ዲቴል ይነግራችኋል ማለት ነው ፔዮነር ለኢትዮጵያን ጠቃሚ ነው ማለት ነው ሶ እዚህ ጋር እንሄድና ማለት ነው ይሄንን ጂቪዙ ሚሊዮን አካውንት ገብተናል ማለት ነው እንግዲህ እዚህ ጋር ዲቴል ባላንሳችንን ያሳየናል ማለት ነው በቀን የሰራነው ክሊክስ የተደረገውን ሰዎች ወደኛ ወደዚህ ያስተዋውቀ ፕሮሞት ወዳደረነው ሊንክ ሲገቡ እዚህ ጋር ያሳየናል ምን ያህል ሰዎች እንዲሁም ደግሞ ካረንትሊ ባላንሳችንን እዚህ ጋር አስቀምጠናል ማለት ነው ከዛም በኋላ ዊዝድሮ ያደረገን ብራችንን ሚክና ማድረግ እንችላለን ማለት ነው እሺ እንዴት ነው ፕሮዳክቱን ፕሮሞት ማድረግ እንደምንችለው እዚህ ላይ የሚለቀቁ ፕሮዳክቶችን እንዴት ነው ፕሮሞት ማድረግ የሚቻለው ካላችሁ እዚህ ጋር አፍሊት የሚተላለች አፕሊቲ ምናውን አሱን አንዴ እንነካለን ወዴት እንሄዳለን ማለት ነው ፋይንድ ፕሮዳክትስ መተላለች ፋይንድ ፕሮዳክትስን አንዴ እንነካዋለን ማለት ነው እሺ ተመልካቾቼ እንግዲህ እንደምታዩት ይሄው መቶልኛል ማለት ነው የተለያየ ብዙ አይነት አሉ እዚህ ጋር ማስተዋወቂያ የምትችሉ የምፈልጉት ነገር እዚህ ከዚህ ይወሰዳችሁ ወደ ቻናላችሁ ፎር ኤግዛምፕል ለምሳሌ ዩቲዩብ ካላችሁ እኔ አሁን ለምሳሌ ዩቲዩብ አለኝ ከዛም በኋላ በዩቲዩብ ቪዲዮአችሁ ላይ ዲስክሪፕሽን ላይ ታስቀምጡለታላችሁ ማለት ነው ለምሳሌ ያክል ይሄ 1000 ሰብስክራይበርስ በዚህ ቪዲዮ ላይ እኔ አንዱን ሊንክ አምጥቼ በዚህ ቻናል ላይ ሊንክ አረጋውና ከዛም በኋላ ብር እንዴት ማግኘት እንደምችል እንግዲህ አሁን ላሳያችሁ ማለት ነው ይሄ እንግዲህ ለአዲስ ለሆናችሁ ነው እዚህ ጋር ምን ታረጋላችሁ ማለት ነው አንድ ሾው ሞር ልበለው አያችሁ እዚህ ጋር ዲስክሪፕሽን ላይ የተጻፉ ቴክስቶች እናንተ በቻናላችሁ ልትገቡና ከዛም በኋላ እዚህ ላይ ታስገባላችሁ ሊንኩን ታመጡና ከዛ መታገኙት ሊንክ እዚህ ጋር ታስገባላችሁ ለምሳሌ ማይክ ነው ማይክሮፎኖች ምናምን ሊኖር ይችላል ግዙ ምናምን ነገር በዚህ ሊንክ መጻፍ ትችላላችሁ ምናምን ነገር በቀናሽ ዋጋ ምናምን ነገር ያው ዋጋውን አይታችሁ ማለት ነው ቱሉና እዚህ ጋር ታስገባላችሁ ማለት ነው ሰዎች ያንን ሊንክ እናክተው በሚገዙ ጊዜ ከዛም በኋላ እናንተ ጋር ኮሚሽን ይገባላችሁ ማለት ነው ፎር ኤግዛምፕል ለማሳየት ያክል መጀመሪያ ላይ እዚህ ጋር ቪዲዮ ሜከር video creator software ሚለው እስቲ አሁን ለምሳሌ ይሄንን ሊንካው አሁን ለምሳሌ ይሄ request approve ይላል ቀጥታ እንደሌሎቹ ዌብሳይቶች ቀጥታ ሊንክ እየወሰዳችሁ አይደለም መጀመሪያ request አርጋችሁ ከዛም በኋላ እዚህ software ባለቤት ከዛም በኋላ ፈቅዶ ሊንክ ይልከናችሁን ያን ሊንክ ወስዳችሁ ነው for example እዚህ ጋር request approve ሚለው አንድ እናከዋለን እሺ ተመልካቾቼ እንግዲህ እንደምታዩት ያው ዌብሳይቱ እንደዚህ ተከፍቷል ማለት ነው ልክ request ላይ ስትገቡ ያው request permission የሚላለ ገና ተልቋል ማለት ነው ሰው ይልክ እንደተቀበላችሁ ምን ያረጋል ማለት ነው ይልክላችኋል ማለት ነው ሊንኩን ይልክላችኋል የሪፈራል ሊንክ ይልክላችኋል በዛ ሊንክ ሰው ሲገቡ እንግዲህ እናንተ ደግሞ ኮሚሽን ታገኛላችሁ አሁን ለምሳሌ ይሄ ሰውዬ የለቀቀው ያ ቪዲዮ ሜከር ይሄኛው ሶፍትዌር ማለት ነው የሚሸጠው በስንት ነው በ27 ዶላር ማለት ነው በ27% ሳይሆን በ27 ዶላር ይገዛል ማለት ነው ይሸጣል ማለት ነው ከዛ እናንተ የምታገኙት ኮሚሽን ደግሞ አለ ይሄው እዚህ ጋር 50% አለ ከዛ ከዚህ ከሚሸጠው ላይ እናንተ 50% ትወስዳላችሁ ማለት ነው የወሰዳችሁትን ያው በምን ሆስፒታል ይገባላችኋል ማለት ነው በፔዮነር ይገባላችኋል ማለት ነው ይሄ እንግዲህ ሪኩዌስት ገና ሪኩዌስት ላይ ነው ገብታችኋል ይሄ ሪኩዌስት ላይ ነው ልክ እሱን እንደላከላችሁ ቀጥታ ሊንክ ወስዳችሁ በቻናላችሁ ላይ ሊንክ ታረጋላችሁ ማለት ነው ሌላው ማይት ሲያለባችሁ በጣም ወሳኝ ነገር ምንድነው አንድ ይወዷላል መልስና በጣም ወሳኝ ነገር ምን መሰላችሁ እዚህ ጋር እንዳለ የምታዩአቸው በፔፓል ናቸው እዚህ ጋር ያሉት ማለት ነው በፔፓል የሚከፈሉ ናቸው ነገር ግን እኛ ፓዮነር አለን እንደገና ደግሞ ይሄ ዌብሳይትም ለፓዮነር ፍቃድ አለው ማለት ነው በፓዮነር መቀበል ብር እንድንችል ነገር ግን እዚህ ጋር አሁን የሚያሳዩት የምታዩአቸው አብዛኞቹ በፔፓል ናቸው እንዴ ነው በፓዮነር መሆን የሚቻለው ካላችሁ ያው እዚች ጋር አለች ጂቪዙ ፓይ ኦንሊ የሚላለ የበጂቪዙ የሚለው እንዲህ ስንነካው ከዛም በኋላ ሰርች እናረጋለን ድጋሚ ከዛም በኋላ ምን ያመጣልናል ማለት ነው በጂቪዙ ምክንያት በጂቪዙ ከሆነ ጂቪዙ ለፓዮነር ይከፍላል ማለት ነው ነገር ግን ይሄንን በጂቪዙ ኦንሊ ማይሎን ቲክ አላረግነው ግን ምን ያረጋ ቀጥታ ኖርማሎቹን ነው ዌብሳይትን ሶፍትዌሮቹን ብቻ ያመጣልናል ከዛም በኋላ በነሱ ምናገኘው ቀጥታ በፔፓል ነው የሚሆነው እንጂ በጂቪዙ አይሆንልን ነገር ግን በጂቪዙ ካረግነው ግን ጂቪዙ
ኮንታክት ስላለው ከፓዮነር ጋር እንዳሳያችሁ ቀደም ይሄው እዚህ ጋር እንዳሳያችሁ ኮኔክት ሆና ያው አብሮ ይሰራሉ ማለት ነው ስለሆነ በጂቪዙ የሆኑት እንዳለ የሚለቀቁት በጂቪዞች በቀጥታ ከፓዮነር ጋር ግንኙነት ስላላቸው በዛ ይከፈላቸዋል ማለት ነው አይ ሆፕ ይሄን ቪዲዮ በጣም ዶዳችሁ ተስፋ አረጋለሁ እኔም እጠቀምበታለሁ ማለት ነው እንግዲህ ይሄን ስትጠቀሙበት ምንድነው በፌስቡክ ብታብዙ ታሪፍ ነው በግሩፖች እናም ነገር ሼር ብታረጉት እንዲሁም ደግሞ ዩቲዩብ ካላችሁ ደግሞ ዩቲዩብ ነው በዚሁ ዩቲዩበር ያሉናችሁ ይሄን ተመልካች ዩቲዩበር ያሉናችሁ በዚሁ ይሄን ተጠቀሙ ማለት ነው ዩቲዩበር የሆናችሁ 1000 ሰዓትና 4 ሰብስክራይብ ሳይሞላላችሁ በ ቻናላችሁ ላይ እንግዲህ ይሄንን ቪዲዮ ፕሮሞት ማድረግ ትችላላችሁ ማለት ነው ስለዚህ ቪዲዮ ማውራት ወይም ደግሞ ኖርማል ሌላ ቪዲዮዎችን ሰርታችሁ ከስር ሊንኩን ማስቀመጥ ትችላላችሁ ማለት ነው ሰዎች ወደ እናንተ ቻናል ቪዚት ሲያደርጉ ማለት ነው ብሩን ሰው ሲገዙ ከቻናላችሁ ሊንክ ስር ዲስክሪፕሽን ላይ ሊንኩን በሚያዩ ጊዜ ከዛ በኋላ በሚገዙ ጊዜ ያንን ሶፍትዌር ወይ ያቀረባችሁትን ነገር በሚገዙ ጊዜ ኮሚሽን ታገኛላችሁ እናንተም ብራሞች ትሆናላችሁ ማለት ነው አይ ሆፕ ቪዲዮ እንደወደዳችሁ ተስፋ አረጋለሁ ማለት ነው ፕሊስ ኮደዳችሁት ላይክ ሼር ሰብስክራይብ ኮሜንት ማረጋችሁን አትርሱ ማለት ነው በቀጣይ ቪዲዮ ልክ እንደዚህ የኦንላይን ስራዎችን ይዤላችሁ መጣለሁ ማለት ነው እንዲሁም ደግሞ ዩቲዩበርም ለሆናችሁ ደግሞ ያው ሰብስክራይቦቻችሁን መታበዙበት እንዲሁም ደግሞ እይታ ሰዓታችሁን መታበዙበት የተለያየ ስለ ዩቲዩብ ኮርሶችን ያው አላቋረጥኩም አመጣለሁ ማለት ነው እንግዲህ ፕሊስ ሁላችሁም ሰብስክራይብ ማረጋችሁን አትርሱ ከጎን ያለችውን ቪዲዮውን ምንድነው ነክታችሁ ኦል ሞን ቼክ አርጉ ማለት ነው በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘውላችሁ ቻው